እንኳን ደስ አለውት ለአጭር ጊዜ የሚቆይ ከ8 እስከ 5 የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65395 ካሜትር ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል በዘመናዊ የአልሙኒየም ወርክስ የሚገነቡ ቤቶቻችን ተመራጮች ናቸው የመዋኛ ገንዳ ጂምናዚየም የልጆች መጫዋቻ ስፍራ ሰፋኪ እይታ ያለው ሰፊ ቴራስ በቂ የመኪና ማቆሚያ ሰፋፊ ሊፍቶች የኤሌክትሪክ መኪና ቻርጅ ማድረጊያ ስቴሽን ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ አንድ ባለ ሁለት ባለ ሶስት ና ባለ መኝታ በመቾት አማራጭ ይምረጡ አስር ፐርሰንት ቅድሚያ በመክፈል ብቻ መመዝገብ ይችላሉ ሀምሳ የባንክ ብድርም አመቻችተናል አይጨነቁም ባህላዊ የሞል ስታንዳርድ የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል ይፍጠኑ። ለበለጠ መረጃና ለሳይት ጉብኝት በ0934243203 ወይም በ0964248 3287 ላይ ሃሎ ይበሉን ዲኤምሲ ሪል ስቴት ጥራት መለያችን ነው ማስተልን ክብራትና ክብራን የዩቲዩብ ቻናል ቤተሰቦች የሰዓቱን አጫጭር መረጃዎች እዥ ቀርብ ያለው እስከ ፍጻሜ አብራችሁ እንቆዩ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ ማስታወቂያ መልእክት ወይም ኖቲፊኬሽን ወቅታዊ ወቅታዊና ፈጣን ዜናዎችን በፍጥነት ለመከታተል የዩቲዩብ ቻናሌን ሰብስክራይብ በማድረግ የዶል ምልክቱ አመጫን አትዘንጎ ወደ መረጃዎቹ አልፋለሁ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በቀዳሚነት ጠቅላይ ሚኒስትር ዶክተር አብይ አህመድ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ና የሶማሊያው ፕሬዝደንት ሀሰን ሼ መሐመድን ፊት ለፊት የሚያገናኝ ስብሰባ በጣሊያን መጠራቱ ተሰምቷል ጠቅላይ ሚኒስትር ዶክተር አብይ አህመድም ስብሰባውን ለመካፈል ጣሊያን ሮም መግባታቸው ተሰምቷል ጉዳዩን በተመለከተ የምታደምጡት መረጃ ይኖራል በሌላ በኩል ክቡራን አድማጮች እንዲሁም የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ የኦሮሚያ ና የአማራ ክልል ጉዳዮችን በተመለከተ ማምሻውን በብሔራዊ ቴሌቪዥን ጣቢያ ቃል ምልልስ አድርገዋል መለስ አብዲሳ በአማራና በኦሮሚያ ክልል ያሉ ጉዳዮችን አስመልክቶ ምናሉ የሚለውን በዝርዝር የምታደምጡት ይሆናል በሌላ በኩል የሰባት አመት የገዛ ልጃቸውን የገደሉት እናትና አባት በቁጥጥር ስር ውለው ጉዳያቸው በፍርድ ቤት እየታየ ነው ጉዳዩ የተፈጸመው በዚሁ በመዲናችን አዲስ አበባ ነው የፌዴራሉ ከፍተኛ ፍርድ ቤት የተሰማውን የክስ የዝርዝር መዝገብ እናደምጣለን እንዲሁም በአለም አቀፉ ፍርድ ቤት በደቡብ አፍሪካ የተከሰሰችው እስራኤል በአለም አቀፉ ፍርድ ቤት ውሳኔ ተላልፎባታል በአለም አቀፉ ፍርድ ቤት በእስራኤል ላይ የተላለፈው ውሳኔ ምንድን ነው የምታደምጡት ሌላኛው መረጃ ነው እስከ ፈጻሜ ቆዩ ዝርዝር መረጃውን አድምጡ ግብዣይ ነው ወደ መረጃዎቹ አለፍኩ አብረን እንከታተለው በቅድሚያም ጠቅላይ ሚኒስትር ዶክተር አብይ አህመድ 23 የአፍሪካ ሀገራት መሪዎች በሚሳተፉበት የጣሊያን አፍሪካ ጉባኤ ላይ ለመካፈል ትናንትና አመሻሹን ጣሊያን ሮም መግባታቸው የተሰማ ሲሆን ኢትዮጵያን ኢንሳይደር ከቅርብ ምንጮቼ አገኘሁት ባለው መረጃ እንደዘገበው በጉባኤው ላይ የኤርትራው ፕሬዝደንት ኢሳያስ አፈወርቂና የሶማሊያ ፕሬዝደንት ሀሰን ሼህ መሐመድ ይሳተፋሉ ተብሏል በጣሊያኗ ጠቅላይ ሚኒስትር ጂዮርጂያ ሜሎኒ አነሳሽነት የተዘጋጀው ጉባኤ ሀገሪቱ ከ ከአፍሪካ ጋር ያላትን ግንኙነት በአዲስ መልክ ለመቀየስ ና ወደ አውሮፓ የሚደረግ ስደትንም ለመግታት ያለመ ስብሰባ ነው ተብሎለታል እዚሁ ስብሰባ ላይም የኢትዮጵያ የባህር በር ጥያቄን አስመልክቶ ከኢትዮጵያ ጋር መካረር ውስጥ የገባችው የሶማሊያው ፕሬዝደንት ሀሰን ሼህ መሐመድ ና የኤርትራው ፕሬዝደንት ኢሳያስ አፈወርቂ በዚሁ የጣሊያኑ ስብሰባ ላይ የሚገኙ መሆኑን ተከትሎ መሪዎቹ ወቅታዊ ጉዳዩን አስታኩም ለ ስብሰባ ያደርጋሉ የሚለውን ጉዳይ በተመለከተ እስካሁን የተሰማ መረጃ የለም በዚሁ ጉባኤ ላይ ጣሊያን ከአፍሪካ ሀገራት ጋር በኃይልና በመሰረተ ልማት ዘርፎችም ልታደርገው ያቀደችውን የኢንቨስትመንት ትብብርም እቅድ ይፋ ታደርጋለች ተብሎ የሚጠበቅ ሲሆን አርባ በመቶ የሚሆነውን የተፈጥሮ ጋዝ ኃይል አቅርቦቷን ከአፍሪካ አምራቾች የምታገኘው ጣሊያን ከአህጉሩ የምታገኘውን ድርሻ ወደ 60 በመቶ ከፍ በማድረግ እቅድ እንዳላት ጉዳዩን በቅርበት የሚከታተሉ የኢትዮጵያን ኢንሳይደር ምንጮች አስታውቀዋል ብለዋል ድረገጹ በዘገባው ሀገሪቱም ይህንን እቅዷን ለማሳካት ከአልጄሪያ ጋር የመጀመሪያውን ስምምነት ባለፈው ሀምሌ ወር ያደረገች ሲሆን በቀጣይም ከሞዛምቢክና ና ሴኔጋል ጋር ተመሳሳይ ስምምነትም ለማድረግ እቅድ እንዳላት ምንጮች አስረድተዋል ጣሊያን ለራሷ ጥቅም ላይ ከምታውለው በተጨማሪ የአውሮፓ ሀገራት ከአፍሪካ በቧንቧ መስመር ማጓጓዝ ለሚፈልጉት የተፈጥሮ ጋዝና ሃይድሮጂን የኃይል አቅርቦት ዋነኛ መሸጋገሪያ ሆና የምታገለግል በሆኗን በአፍሪካ ያለው ድርሻን እያሰፋ የሚገኝ የሚገኘው ኤኒ የተሰኘው ና በሀገሪቱ መንግስት ቁጥጥር ስር ያለው አለም አቀፍ የነዳጅ አምራች ና አቅራቢ ኩባንያ ለዚህ እቅድ መሳካትም ትልቁን ሚና እንደሚጫወት ሮይተርስ የዜና ወኪል በዘገባው አመልክቷል ወደ ስልጣን ከመጡ አንድ አመት ያለፋቸው ጠቅላይ ሚኒስትር ጆርጂያ ሜሎኒ የውጭ ጉዳይ ፖሊሲያቸውን ቁልፍ አጀንዳቸው ካደረጓቸው ጉዳዮች መካከል ጣሊያን ከአፍሪካ ያላትን ስትራቴጂካዊ ግንኙነት ማጎልበት የሚለው ነው ሜሎኒ የመጀመሪያ ንስ የጣሊያን ጠቅላይ ሚኒስትር ሆኖ በተመረጡ በመንፈቃቸው ኢትዮጵያን በጎበኙበት ወቅት ይህንኑ ተናግረው ነበር ጠቅላይ ሚኒስትሯ በሚያዚያ 2015 ዓ.ም ተመረጥ ወደ አዲስ አበባ በመጡበት ወቅት ሀገራቸው በኃይል ዘርፍ ስለምታደርገው ትብብርና ከአፍሪካ ወደ አውሮፓ የሚደረግ ፍልሰትን መግታት በሚቻልባቸው መንገዶች ዙሪያ መነጋገራቸውን በወቅቱ መዘገቡን ድረገጹ በዘገባው አስተዋሷል በሌላ ዜና የኦሮሚያ ክልል ፕሬዚደንት አቶ ሽመልስ አብዲሳ መግለጫ ሰጡ ድርሻውን በኢትዮጵያ ብሮድካስቲንግ ኮርፖሬት ብሔራዊ የቴሌቪዥን ጣቢያ በተላለፈው በዚህ አጭር መግለጫ መንግስታቸው ከታጣቂ ቡድኖች ጋር የተጀመሩ ሰላማዊ አማራጮችን አጠናክሮ እንደሚቀጥልና ና በተለያዩ አካባቢዎችም በተመሳሳይ ጊዜ እርምጃዎች እንደሚቀጥሉ ተናግረዋል በተለያዩ አካባቢዎች ታጣቂ ቡድኖች በሚያነሷቸው ግጭቶች ሳቢያ የሰላም እጦቶች እየተንጸባረቁ ነው ያሉት አቶ ሽመልስ አብዲሳ እንዲህ ባሉ አካባቢዎች መንግስት ሰላምን ለማስከበር ጥረት እያደረገ ነው በማለት የመንግስታቸውን አቋም የገለጹት የኦሮሚያው ክልል እርሰ መስተዳደር አቶ አብዲሳ ነገሮችን ለመቆጣጠር እየሰራ ነው ብለዋል በተለይም ችግሮች የክልል የጸጥታ ኃይል በህግ ከተፈቀደለት ኃይል ውጪ የነበረውን አደረጃጀት የማስተካከልና ና የማረም እንዲሁም በክልል ደረጃ ፖሊስ በበቂ ሁኔታ እንዲደራጅ የማድረግ ና የክልሎችን ነባራዊ ሁኔታ የሚመጥን የፖሊስ አቅም እንዲኖር እንዲሁም ሚሊሻ በየደረጃው ተዋቅሮ ህግ የማስከበር ኃላፊነቱን እንዲወጣ ስናደርግ በ ማዕከል ደግሞ የኢትዮጵያ መከላከያ ሰራዊትና የፌዴራል ፖሊስም በማጠንከር መልኩ የተሰራው ስራ እጅግ ድንቅ ነው በማለት ገልጸው በተለይም ደግሞ በአሁን ባሉ ታጣቂዎች ጋር በተገናኘ ሰላማዊ በሆነ መንገድ ችግሮችን ለመፍታትም እየተሄደ ነው ብለዋል የህዝቡን ባህል ሃይማኖት ታሪክን ማዕከል ያደረጉ የሰላምና የእርቅ ስራዎች እንዲሰሩ ብሎ የተጀመሩ የሰላም በሮች አሁንም ክፍቶ ነው ተጠናክረው እንዲቀጥሉ በፓርቲያችን ብልጽግና አቅጣጫ ተቀምጧል ሲሉ ተደምጠዋል አቶ ሽ መልስ አብዲሳ መንግስት ከአንዳንድ ታጣቂ ቡድኖችም የጀመራቸው ውይይቶችን በሚመለከት ሰላምን ማስፈን መንግስት ከሁሉም ስራ በላይ ቅድሚያ የሚሰጠው ጉዳይ ነው ያሉት አቶ መልስ አብዲሳ ሰላም ከሌለ ለልማትም ሆነ ለመልካም አስተዳደር ያለው ሀብትና የሰው ኃይል እንዲሁም ጊዜም እንዲሻማ የሚያደርግ የመንግስት እግር የሚጎትት ነው በማለት የገለጹ ሲሆን አሁንም ድርድሮችን ለመቀጠል ፈቃደኛን ነን ብለዋል ከታጠቁ ኃይሎች ጋር ንግግርና ድርድር በማድረግ ረገድ ከሸኔ ጋር በታ ታንዛኒያ በሁለት ዙሮች የተደረገው ሰፊና ተስፋ ሰጪ ድርድር ተጠቃሽ ነው ያሉት አቶ ሽመልስ አብዲሳ ነገር ግን መንግስት ስምምነት ላይ ለመድረስ ከፍተኛ ፍላጎት በመያዝ ህገ መንግስቱን ማዕከል ባደረገ መልኩ ለመፍታት ዝግጅቱን ቢያሳይም በዚያኛው ወገን በኩል ግን ይህ ህገ መንግስታዊ ፍላጎቶች በመታየታቸው የሰላም ሂደቱ ተደናቅፎ ቆሟል ያሉ ሲሆን ነገር ግን ጉዳዩ አሁንም የተዘጋ ነው ማለት አይደለም መንግስት ማድረግ የሚችለውን ነገር ለማድረግ በአስተዳደ ተወዳዳሪዎች ፊት ግልጽ በማድረግ ቡድኑም አልባሌ ፍላጎቱን በመክታት ወደ ሰላማዊ መንገድ እንዲመጣ ድርድሩን ለማስቀጠል ዝግጁነን ሲሉ መናገራቸውን የሀገሪቱ ብሔራዊ ቴሌቪዥን ጣቢያ ማምሻውን ባስተላልፈው መግለጫቸው አስመልክቷል አቶ አብዲሳ በመግለጫቸው አሁንም የታጠቁ ኃይሎች በሰላማዊ መንገድ ወደ ነበሩበት የመመለስ ፍላጎት ላላቸው ወገኖች ሁሉ አሁንም ተመሳሳይ የሰላም ጥሪ አቀርባለሁ ያሉት አቶ ሽመልስ አብዲሳ በአማራ ክልልም በብዙ ሺዎች የሚቆጠሩ ሲናገሩ በሰላማዊ መንገድ መተው ስልጠና በመውሰድ ከህብረተሰቡ ጋር እየተቀላቀሉ ናቸው በፔንሻን ጉልጉሙዝም በጋምቤላም በተመሳሳይ መንገድ ከታጠቁ ኃይሎች ጋር ያሉ ችግሮችም የተፈቱ በመሆናቸው በሁለቱ ቦታዎች ማለትም በአማራና በኦሮሚያ ያሉት ችግሮችንም ለመፍታት መንግስት ለመነጋገር ዝግጁ ነው ሲሉ ተደምጠዋል በሌላ ዜና የገዛ ልጃቸውን የገደሉት ባዓልና ሚስት በቁጥጥር ስር ውለው ፍርድ ቤት መቅረባቸው ተሰማ የሰባት ዓመት የገዛ ልጃቸውን ህይወት በማጥፋት ወንጀል ባልና ሚስት ላይ ክስ የተመሰረተ ሲሆን ተጠርጣሪዎቹ ተከሳሾች በእሱ ፍቃድ ታምሩ የተባለውን የሰባት ዓመት ታዳጊ ለወራት ባደረሱበት የተለያዩ ጥቃቶችም ህይወቱ እንዲያልፍ አድርገዋል በሚል ተጠርጥረው መከሰሳቸውን ተከትሎ ባለትዳሮቹ የወንጀል ህግም በመጣስ መከሰሳቸውን በፍትህ ሚኒስትር በሴቶችና ናት ላይ የሚፈጸሙ ወንጀሎች አቃቢ ህግ ያቀረበባቸውን የክስ ዝርዝር የሚያስረዳ ሲሆን ተጠርጣሪዎቹ በአዲስ ከተማ ክፍለ ከተማ ወረዳ አንድ ልዩ ቦታ ፒያሳ አረፋይኔ ሆቴል ቪየትናም ግቢ የተባለ በሚጠራው አካባቢ የአንደኛ ተከሳሽ ልጅና የሁለተኛ ተከሳሽ የእንጀራ ልጅ የነበረውን ዕድሜው ሰባት ዓመት የሆነውን ህጻን በሱ ፍቃድ ታምሮ ከወላጅ እናቱ ከነርሱ ጋር ለመኖር ከመጣበት የሐምሌወር 2015 እስከ ጥቅምት 5 ቀን 2016 እስከ አመተ ምህረት ድረስ በተደጋጋሚ ጥቃት አድርሰውበታል በሚል መጠርጠራቸው ተጠቁሟል ግለሰቦቹ ታዳጊውን በመጥረጊያ ጭንቅላቱን እግሩንና ጀርባውን ደጋግመው በመምታት እንዲሁም ጆሮውን በእጆቹ ረዘም ያለ ጊዜ እንዲዝና እንዲቆይ በማድረግ በሰንሰለትና በኤሌክትሪክ ገመድ እጆቹንና እግሮቹን አጣምረው በማሰር በመግረፍ ጉዳት በማድረስ ስቃይ እንዲደርስበት ከማድረግም አልፈው ህይወቱ እንዲያልፍ ምክንያት እንደሆኑ የአቃቢ ህግ የክስ ዝርዝር ያመለከተ ሲሆን ተከሳሾቹ ጉዳያቸው በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የወንጀል ችሎት እየታየ እንደሆነ ም ፍርድ ቤቱም የቀረበባቸውን ክስ ለመስማት ሰሞኑን ቀጠሮ ሰጥቶ የነበረ ቢሆንም ተከሳሾቹ ጠበቃ በግላቸው ማቆም ስለማንችል መንግስት ተከላካይ ጠበቃ ያስቆምልን ብለው በመጠየቃቸው የክስ መሰማት ሂደቱን መራዘሙን ችሎቱም ተጠርጣሪዎቹ ተከላካይ ጠበቃ እንዲመደብላቸው ፈቅዶ ክሱንም ለመስማት ተለዋጭ ቀጠሮ መስጠቱ ተዘግቧል በመጨረሻ ዓለም አቀፉ የፍትህ ፍርድ ቤት በእስራኤል ላይ ውሳኔ ማስተላለፉ ተሰማ እስራኤል በጋዛ እየወሰደች ያለውን መጠነ ሰፊ እርምጃም በቀዳሚነት ከተቃወሙ ሀገራት መካከል አንዷ የሆነችው ደቡብ አፍሪካ ጉዳዩን እንደ ሌሎች ሀገራት ከመቃወም በተጨማሪ ጉዳዩን ወደ ዓለም አቀፉ የተባበሩት መንግስታት ድርጅት ፍርድ ቤት በማቅናት እስራኤልን ፍርድ ቤት አቁማታለች በዚህም እስራኤል በጋዛ በሚኖሩ ፊልስጤማያን ላይ የዘረፍጅት እየፈጸመች ነው በማለት ክስ ሳይንስ የመሰረተችውና ጠበቃ አቁማ የተሟገተችው ደቡብ አፍሪካ የፍርድ ሂደቱንም ላለፉት ቀናት ስታካሄድ ቆይታለች ደቡብ አፍሪካ ለፍርድ ቤቱ ባስገባችው ክስ እስራኤል በጋዛ የሐማስ ቡድን ላይ በወሰደችው እርምጃ በ1948 በወጣው የዘር ማጥፋት ስምምነት የተጣለባትን ግዴታ እየጣሰች ነው ብለዋል በሀገራት መካከል የሚደረጉ ለመግባባቶችም የሚያስተናግደው ከፍተኛው የተባበሩት መንግስታት ድርጅት ፍርድ ቤት ደቡብ አፍሪካን በእስራኤል ላይ ባቀረበችው ክስ ላይ በትናንትናው እለት ብይን የሰጠ ሲሆን አለም አቀፉ የፍትህ ፍርድ ቤትም እስራኤል በጋዛ ሰርጥ ከሐማስ ታጣቂዎች ጋር ጦርነት በምታደርግበት ወቅት የዘር ማጥፋት ድርጊቶችን ለመከላከል እርምጃ እንደምትወስድ ያዘዘ ሲሆን ነገር ግን አፋጣኝ የተኩስ አቁም ጥሪ አላቀረበም ተብሏል አለም አቀፉ የፍትህ ፍርድ ቤት እስራኤል በዘር ማጥፋት በሚከለክለው ስምምነት መሰረት ከሚፈጸሙ ድርጊቶች እንድትታቀብና ወታደሮቿን በጋዛ የዘር ማጥፋት ወንጀል እንዳይፈጽሙ አዟል እስራኤል ዓለም አቀፉ የፍትህ ፍርድ ቤት ውሳኔን ካሳለፈበት ጊዜ አንስቶ በአንድ ወር ጊዜ ውስጥ ትእዛዙን ለመፈጸም የወሰደቻቸው እርምጃዎችና ሪፖርቶችን ለፍርድ ቤቱ ማቅረብ ይጠበቅበታል ፍርድ ቤቱም የጉዳዩን ትክክለኛነት በዝርዝር የሚመረምር ሲሆን የሂደትም አመታትን እንደሚወስድ ከወዲሁ ተነግሯል ክብራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኝ ናቸው ከሰዓታት በኋላ በሌላ መረጃ ተመልሰን እስከምን መገናኝ በያለንበት የዓለም ዳር ጀርንቆይ